አባይ ቲቪ የኢትዮጵያ ምርት። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ሳምንታችሁ እንዴት አለፈ? እኛ በሳምንቱ የተከሰቱ አበይት ጉዳዮችን መለስ አድርገልና አስቃኛችሁ በሰሞንኛ ዝግጅታችን ተገኝተናል። ሰሞንኛውን እኔ ሰላማዊት ወንደሰንና ባልደረባ ይራባያ ከድር እየመራን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ከህወሓት ጋር ወደ ሰላም ድርድር የመምጣት ሂደት ውስብስብ መሆኑን መንግስት አስታወቀ። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ባሳለፍነው ሰኞ በሰጡት መግለጫ የሰሜኑ ጦርነት በሰላም ለመቋጨት በአፍሪካ ህብረት ጥላ ስር ለሚደረገው ሂደት መንግስት ቁርጠኛ መሆኑን ተናግረዋል። ሆኖም የሰላም ሂደቱ ውስብስብና ረጅም እንደሆነም ተናግረዋል። ይህ በእንዲህ እንዳለ የኤርትራ መንግስት በህወሓትና በኢትዮጵያ መንግስት መካከል ድርድር እንዲደረግ ፍላጎት እንደሌለው ተገልጿል። ተጨማሪ አለ። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ባሳለፍነው ሰኞ በወቅታዊ ጉዳዮች ዙሪያ ለውጭ ጋዜጠኞች በሰጡት ማብራሪያ ከፈረንጆቹ 2021 ሐምሌ ወር ጀምሮ እስከ 2022 ግንቦት ወር መጨረሻ ድረስ 2.1 ቢሊዮን ጥሬ ብር ወደ ትግራይ ክልል መላኩን ተናግረዋል። ከዚህ ባለፈም 87000 ሜትሪክ ቶን የሰብአዊ እርዳታ ምግብና ከ783000 ሊትር በላይ ነዳጅ መላኩንም ገልጸዋል። በተጠቀሱ ጊዜያት 217000 ኪሎ ግራም በላይ የህክምና መድኃኒቶች እንዲሁም የመጠለያ ግብአቶችን ጨምሮ 130000 ኪሎ ግራም ምግብ ነክ ያልሆኑ የሰብአዊ ድጋፍ መላካቸውን ጠቁመዋል። ይሁንና ህወሓት ቀጣይ የዝናብ ወቅት እየመጣ ባለበት በዚህ ወቅት ለሌላ ጦርነት እየተዘጋጀ ነው ያሉ ሲሆን ህዝቡን በኃይል ለጦርነት እየመለመለ እንደሆነም ተናግረዋል። ይህ የህወሓት ድርጊት ቀጣዩን የእርሻ ጊዜ እንደሚያደናቅፍና በክልሉ ያለውን የሰብአዊ ቀውስ እንደሚያባብስም ስጋታቸውን ገልጸዋል። በሌላ በኩል እስካሁን በአፋር ክልል በግጭቱ ጉዳት ለደረሰባቸው ዜጎች 19000 ሜትሪክ ቶን ምግብ መከፋፈሉን የገለጹት ቢለኔ ስዩም ለአማራ ክልል ተፈናቃዮችም 244000 ሜትሪክ ቶን ምግብ መሰራጨቱን ተናግረዋል። የሰሜኑ ጦርነት በሰላም ለመቋጨት በአፍሪካ ህብረት ጥላ ስር ለሚደረገው ሂደት መንግስት ቁርጠኛ መሆኑንም ተናግረዋል። ሆኖም የሰላም ሂደቱ ውስብስብና ረጅም እንደሆነም ነው የጠቅላይ ሚኒስቴሩ ፕሬስ ሴክሬታሪያት የተናገሩት። በሌላ በኩል ከህወሓት ኃይሎች ጋር እንደ አዲስ ግጭት ውስጥ የገባው የኤርትራ መንግስት በቡድኑና በኢትዮጵያ መካከል ድርድር እንዲደረግ ፍላጎት እንደሌለው ተገልጿል። ስማቸው ያልተገለጹ የኢትዮጵያ የውጭ ጉዳይ ሚኒስቴር የሚሰሩ ሹምን ጠቅሶ ሪፖርተር በእንግሊዝኛ አትሞ በወጣው መረጃው ጠቅላይ ሚኒስትር አብይ ጦርነቱ እንዲቋጭ ፍላጎት እንዳላቸውና በአንጻሩ የጎረቤት ኤርትራ ሰዎች እስከ መጨረሻው ተፋልሞ ህወሓትን ማጥፋት አለብን የሚል አቋም እንዳላቸው አስነብቧል። መንግስት ህጋዊ ስልጣኔን የሚገዳደሩ ባላቸው በታጠቁና ሌሎች ኃይሎች ላይ የተሳካ እርምጃ እየወሰደ መሆኑን ገለጸ። ብሔራዊ የደህንነት ምክር ቤት ባሳለፍነው ሚያዝያ ወር ባደረገው ስብሰባ በሃይማኖትና በብሔር አከራካሪነት አንድነትን ለመሸርሸር እየተሰራ መሆኑንና የህግ ወጥ ታጣቂዎች አቅም እየጨመረ መምጣቱንና የህጋዊ መዋቅሮች አቅም እየደከመ መጥቷል በማለት እርምጃ ለመውሰድ ያሳለፈውን ውሳኔ ባሳለፍነው ሮብ መገምገሙን ገልጿል። መንግስት በሚዲያ በአክቲቪስትነት በፖለቲካ ቡድንና በብሔር ስም የሚደረግ ሀገር የማፍረስ ሴራን በምንም መልኩ እንደማይታገስም ምክር ቤቱ ጠቅሷል። ኃይለማርያም ተገኝ ዝርዝሩን ይዟል። ብሔራዊ የደህንነት ምክር ቤት ባለፈው ሚያዝያ ወር ባደረገው ስብሰባ የደህንነት ስጋትና አለመረጋጋት መባባሱንና በሃይማኖትና በብሔር አክራሪነት አንድነትን ለመሸርሸር እየተሰራ መሆኑን እንዲሁም የህገ ወጥ ታጣቂዎች አቅም እየጨመረና የህጋዊ መዋቅሮች አቅም እየደከመ መጥቷል በማለት እርምጃ ለመውሰድ ያሳለፈውን ውሳኔ መገምገሙን ገልጿል። የህገ ወጥ ታጣቂዎች መበራከትና መጠናከር ለኢኮኖሚ እንቅስቃሴው ፈተና መሆኑንና ለውጭ ጠላቶች እድል እንደፈጠረላቸው ባላቸው ያነሳው ምክር ቤቱ የመንግስትን ህጋዊ ስልጣን የሚገዳደሩ ባላቸው በታጠቁና ሌሎች ኃይሎች ላይ እየወሰደ ያለው እርምጃ እየታለመለትን ግብ እያሳካ ነው ብሏል። መንግስት በተደራጁና ያለ ፍቃድ በታጠቁ ቡድኖች ላይ ህግን የማስከበር ስራ መሰራት እንዳለበት፣ ግጭት ቀስቃሽና ጽንፈኛ የሚዲያ አካላት፣ የፖለቲካ ቡድኖችና አክቲቪስቶች ህጋዊውን ስርዓት እንዲከተሉ ለማድረግ መንቀሳቀሱንም ገልጿል። በኦሮሚያ ክልል የሸኒን ልዩ ልዩ ቡድኖች በመደምሰስ ህገ
ህገወጥ እንቅስቃሴዎችን በማምከን በጠላት እጅ የነበሩ አካባቢዎችን መልሶ መቆጣጠር ተችሏል ያለው የምክር ቤቱ መግለጫ፣ በሺዎች የሚቆጠሩ የሸኔ አባላት ተገድለዋል፣ ተማርከዋል፣ እንዲሁም በፍቃዳቸው እጅ ሰጥተዋል ሲል አክሏል። በአማራ ክልል ከጸጥታ ተቋማት የከዱ አባላትንና በተለያዩ ወንጀሎች የተሳተፉ አካላትን በቁጥጥር ስር በመዋል ተበትነው ለጸጥታ ስጋት ሲሆኑ የቆዩ የጦር መሳሪያዎችን በማሰባሰብ በህገወጥ ተግባር ተሰማርተው የነበሩ አክቲቪስቶችን ስርዓት ማስያዝ ተችሏል። ለምን ያለው መግለጫው አልሸባብ ከህወሓትና ከሸኔ ጋር በተደጋጋሚ ያደረጋቸው የሞከራቸው ትስስሮችና በሶማሌና በኦሮሚያ ክልሎች አዋሳኝ አካባቢዎች ሊያደርገው የነበረውን እንቅስቃሴ በተጠና የጸጥታ አካላት ኦፕሬሽን እንዲመክኑ ተደርጓል ሲልም የደህንነት ምክር ቤቱ በመግለጫው ጠቅሷል። በቤኒሻንጉል ጉሙዝ፣ በደቡብና በጋምቤላ ክልሎችም የተደራጁ ሽፍቶችንና የኮንትሮባንድ እንቅስቃሴን ለመግታት እንዲሁም ግጭቶችን ለማስቀረትና ህገወጥ ተግባራትን ለመቆጣጠር ስራዎቹ በታቀዱት መሰረት ተከናውነዋልም ብሏል። መንግስት በሚዲያ በአክቲቪስትነት በፖለቲካ ቡድንና በብሔር ስም የሚደረግ ሀገር የማፍረስ ሴራን በምንም መልኩ አይታገስም ሲልም የብሔራዊ ደህንነት ምክር ቤት ትናንት ምሽት ባወጣው መግለጫ አስጠንቅቋል። ዜጎች በሰላም ጊዜ አልሚ፣ በጦርነት ጊዜ ተፋላሚ መሆናቸው ከጥንትም የነበረን ያለው የደህንነት ምክር ቤቱ መግለጫ፣ ያ ማለት ሀገር ስትወረር ሁሉም ለሀገሩ ተፋላሚ ይሆናል፣ ሀገር ሰላም ስትሆን ደግሞ ሁሉም ወደ ህጋዊ ማዕቀፍ ይገባል ማለት ነው ሲል አክሏል። መግለጫው ጨምሮም ጥፋት ፈጻሚዎቹ የሃይማኖት ተቋማትን እንደ ከለላ በመቁጠር በድርጊታቸው ቀጥለውበታል ያለ ሲሆን፣ በሃይማኖት ተቋም ውስጥ የሚሸሸጉ ጥፋት ፈጻሚዎችን ምሽግ ማሳጣት ይገባልም ሲል አሳስቧል። በደቡብ ክልል ቡርጂ ወረዳ ከምዕራብ ጉጂ ዞን በመጡ ገበያተኞች ላይ በተፈጸመ ጥቃት በርካታ ሰዎች ተገደሉ። ከምዕራብ ጉጂ ዞን ሱሮ ባርጉዳ ወረዳ ወደ ደቡብ ክልል ቡርጂ ሶያማ ከተማ ባቀኑ ገበያተኞች ላይ በታጣቂዎች በተፈጸመ ጥቃት ቢያንስ 11 ሰዎች መገደላቸውንና ቁጥራቸው በውል ያልታወቁ ሰዎች መቁሰላቸውን የሁለቱ ወረዳ አስተዳዳሪዎች አስታውቀዋል። ጥቃቱ የተፈጸመው ኦነግ ሸኔ በቡርጂ አርሶ አደሮች ላይ የፈጸመውን ጥቃት ተከትሎ መሆኑን የቡርጂ ልዩ ወረዳ አስተዳዳሪ ገልጸዋል። ፍቅር ተከበደ ዝርዝሩን ይዛለች። ከምዕራብ ጉጂ ዞን ሱሮ ባንጉዳ ወረዳ ወደ ደቡብ ክልል ቡርጂ ሶያማ ከተማ ባቀኑ ገበያተኞች ላይ በታጣቂዎች በተፈጸመ ጥቃት ቢያንስ 11 ሰዎች መገደላቸውና ቁጥራቸው በውል ያልታወቁ ሰዎች መቁሰላቸውን የሁለቱ ወረዳዎች አስተዳደር አስታውቀዋል። የቡርጂ ልዩ ወረዳ አስተዳደር ኦነግ ሸኔና የቡኑ አጀንዳ ተሸካሚዎች ያላቸው ኃይሎች በቡርጂ አርሶ አደሮች እንዲሁም በሰላማዊ የጉጂ አርብቶ አደሮች ላይ በተደጋጋሚ ጥቃት ሲያደርሱ መቆየታቸውን አስታውሶ ቅዳሜ ግንቦት 7 ቀን 2014 ዓ.ም በንጹሃን ላይ በከፈቱት ጥቃት አሰቃቂ ግድያ ፈጽመዋል ብሏል። በእለቱ የገበያን ቀን ጠብቆ በማሳቸው በነበሩ አርሶ አደሮች ላይ ጥቃትና ግድያ መፈጸሙን ተከትሎ የቡርጂን ባህልና እሴት በፍጹም በማይወክል አግባብ የሰላም መኖር የሚያንገሸግሻቸው ጥቂት ቡድኖች በገበያተኞች ላይ አሰቃቂ ግድያና ጉዳት አድርሰዋል ሲልም የወረዳው አስተዳደር ጨምሮ ገልጿል። ጥቃቱ የተፈጸመባቸው ሰዎች ገበያተኞች መሆናቸውን የገለጸው የምዕራብ ጉጂ ዞን ሱሮ ባንጉዳ ወረዳ አስተዳደር በበኩሉ ወደ ቡርጂ ከተማ በመጓዝ ላይ ሳሉ ሰላም በማይወዱና የሁለቱን ህዝቦች አንድነት በማይፈልጉ ባላቸው አካላት ጥቃት ተፈጽሞባቸዋል ብሏል። በጥቃቱ ከተገደሉት ሰዎች በተጨማሪ በ21 ሰዎች ላይ ከፍተኛ ጉዳት ደርሶ በቡሌ ሆራ ሆስፒታልና በሶርቲ ጤና ጣቢያ ሕክምና እየተደረገላቸው መሆኑንም ከሱሮ ባንጉዳ ወረዳ ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። ለአባይ ቴሌቪዥን ስለ ጉዳዩ ቃላቸውን እየሰጡ የአካባቢው ነዋሪዎች በበኩላቸው የጸቡ መነሻ በቡርጂ ልዩ ወረዳ መንደያ በተባለ ቀበሌ አንድ አርሶ አደር የጉጂ ታጣቂዎች ባሏቸው ኃይሎች በተፈጸመባቸው ጥቃት በከፍተኛ ደረጃ መቁሰላቸውን ተከትሎ መሆኑን ገልጸዋል። የተፈጠረው ክስተት እጅግ አሳዛኝ እንደሆነ የተናገሩት ነዋሪዎቹ የዜጎችን ደህንነትና መብት ማስከበር አልቻለም ሲሉ ለጥቃቱ መንግስትን ተጠያቂ አድርገዋል። አክለውም ጥቃቱ ከመፈጸሙ ከሳምንት በፊት ረብሻ ተፈጥሮ እንደነበርና ከቡርጂ ቀበሌ በየቀኑ የሰው ህይወት እያለፈ መሆኑንም ጨምረው ተናግረዋል። በጥቃት ታስቦ የነበረው ጥፋት ደርሶ ቢሆን ኖሮ አሁን ከደረሰው በላይ ጉዳት ሊደርስ ይችል ነበር ያለው የቡርጂ ልዩ ወረዳ አስተዳደር የደቡብ ልዩ ኃይልን ጨምሮ የወረዳው የጸጥታ ኃይሎችና ህብረተሰቡ ግጭቱ እንዳይቀጣጠል ማድረጋቸውን ገልጿል። አዲሱ የበጀት ድልድል ዝቅተኛውን የህብረተሰብ ክፍል ያላገናዘበ እንደሆነ በፓርላማ አባላት ተጠየቀ።
የህዝብ ተወካዮች ምክር ቤት የ2015 ዓመተ ምህረት ረቂቅ በጀትን በሚመለከት በገንዘብ ሚኒስቴር በኩል ቀርቦ ባሳለፍነው ማክሰኞ ውይይት ተደርጎበታል። የረቂቅ በጀት ሪፖርቱን ያደመጡት የምክር ቤቱ አባላትም የበጀት ድልድሉ የታችኛውን የህብረተሰብ ክፍል ያላገናዘበ ነው በማለት ጥያቄ ያነሱ ሲሆን፣ በጦርነትና በድርቅ የተጎዳውን ኢኮኖሚ ለመደጎም በግልጽ አለመቀመጡ በተመሳሳይ ጥያቄ አስነሳ ጉዳይ ሆኗል። ዳሩ ሰላም ተሾመ ተጨማሪ አላት። የሚኒስትሮች ምክር ቤት የፌዴራል መንግስት የ2015 ዓመተ ምህረት የበጀት ረቂቅን በመወያየት ከ776 ቢሊዮን ብር በላይ የረቂቅ በጀት ውሳኔዎችን በማሳለፍ ከቀናት በፊት ለህዝብ ተወካዮች ምክር ቤት መምራቱ ይታወቃል። ይህ ረቂቅ በጀት ታዲያ ለህዝብ ተወካዮች ምክር ቤት ቀርቦ ውይይት ተደርጎበታል። የገንዘብ ሚኒስትሩ አቶ አህመድ ሽዴ የበጀት ረቂቁን ዝርዝር ሪፖርት ለምክር ቤቱ በጽሁፍ አቅርበው አሰምተዋል። የሚኒስትሮች ምክር ቤት በ2015 በጀት ዓመት ረቂቅ የፌዴራል መንግስት በጀት ላይ ተወያይቶ በጀቱን መደገፉ የሚታወስ ነው። በዚህ መሰረት በጀቱ ስራ ላይ እንዲውል የተከበረው ምክር ቤት እንዲያጸድቀው ቀርቧል። ይህን ተደግፎ የቀረበውን የ2015 የፕሮግራም በጀት የተከበረው ምክር ቤት እንዲያጸድቀው በአክብሮት እጠይቃለሁ። የቀጣይ ዓመት አዲሱን ረቂቅ በጀት ሪፖርትን የተመለከተው ምክር ቤቱ የበጀት ድልድሉ የታችኛውን የህብረተሰብ ክፍልን ያላገናዘበ እንደሆነ ጥያቄዎችን አንስቷል። በክራይ በተመሳሳይ ነገሮች ነው እየወጣ ያለው። ድህነት ከሚቀንሱ መስሪያ ቤት ወርታች ሲወርድም ክልል ላይም ተመሳሳይ ነገር ነው የሚኖረው። ዞን የሌላቸው ክልሎች ሊኖሩ ይችላሉ። ወደ ወረዳም ሲወርድ እታች ድህነቱ ያለበት አካባቢ ትኩረት ካላደረግን ልንሻገር እንችላለን ወይ የሚል ጥያቄ ነው ያለኝ። ወደ ክልል የተደረገው ድጎማ ከአምናው ቅናሽ ታይቷልና በዋናነት ህብረተሰቡ እታች ነው ያለው፣ አገልግሎቱም እታች ነው ያለው የሚል እምነት አለኝ። እነዚህ ላይ ያሉ ተቋማት መዋቅሮች መኖር ይገባል። በእርግጥም አሰራሩ በዛ ና ፍሎ የሚያደርገው ግን ደግሞ መልካም አስተዳደር ችግርም እታች ሰፊው እየተነሳ ነው ያለው እና እታች ያሉ ወረዳ ላይ የስቴሽነሪ ወረቀት መግዛት እንኳን የማይቻልበት የአመቱ ደሞዝ በጥቅምት ላይ እያለቀ ያለበት ሁኔታ ነው ያለው እና ይሄንን ችግር ለመቅረፍ ምን ስትራቴጂ ወር ደግሞ ምን ታቅዷል? አባላቱ አክለውም አጠቃላይ የበጀት ድልድሉ በጦርነትና በድርቅ የተጎዳውን ኢኮኖሚ ለመጠገን የሚያስችል ሆኖ እየተቀረጸ አለመሆኑን በመግለጽም የመሰረታዊ ሸቀጦችን እጥረት ከመቅረፍ አንጻርም በሪፖርቱ ላይ በግልጽ አለመቀመጡን ጠይቀዋል። አጠቃላይ ያለው ችግር የጦርነት፣ የድርቅ፣ ሌሎችም ችግሮች እንዳሉ ይታወቃል እና ነገር ግን አሁን ታች ወረድ ብለን በምናይበት ጊዜ ወረዳዎች ላይ አሁን መንገድ መስራት፣ ትምህርት ቤት መገንባት፣ የጤና ተቋማትን መገንባት እንዲህ እንዲህ አይነት ነገሮች በጣም ችግር ላይ የሆነ ስለሆነና ሚኒስቴር መስሪያ ቤቱ በተለይ የመሰረታዊ ፍጆታ ሸቀጣሸቀጦችን ዋጋ ለመቀነስ አስቻይ የሚሆን ልዩ ስልት ምን ቀይሷል? አሁን ቀደም ሲል እንደተገለጸው 36.6% የሚደርስ የዋጋ ግሽበት በእነዚህ መሰረታዊ ሸቀጦች ጋር አለ ተብሏል። የሚያዝያ ወር በቀጣይስ የህዝቡን የኑሮ ሁኔታ ከሰቆቃ ማውጣት የሚያስችል ይሄ በጀት በተለየ ሁኔታ ምን ያህል አበርክቶ ይኖረዋል? አጠቃላይ የድህነት ምጣኔውን በመቀነስ ረገድስ ምን ያህል ድርሻ ይኖረዋል? በኢትዮጵያ የውጭ ግንኙነት ፖሊሲ ለውጥ ምክንያት የኢትዮ ሶማሊያ ግንኙነት መጠናከሩን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ሐሙስ ወደ ሞቃዲሾ በማምራት በሶማሌ ፕሬዝዳንት ሐሰን ሼክ መሐመድ በዓለ ሲመት ላይ ታድመው ነበር። ጠቅላይ ሚኒስትሩ በበዓለ ሲመቱ ላይ ባደረጉት ንግግር የኢትዮጵያና ሶማሊያ ግንኙነት መጠናከሩን አንስተዋል። ለጋራ አንድነት መተባበርን መሰረት ያደረገው የኢትዮጵያ የውጭ ግንኙነት ፖሊሲ ለውጥ ባለፉት ጥቂት ዓመታት የሁለቱ ሀገራት ትስስር ተጠናክሯል ብለዋል። ዝርዝር አለን። በጎረቤት ሶማሊያ በኮሮና ቫይረስ ምክንያት ለአንድ ዓመት ምርጫ መራዘሙን ተከትሎ የቀድሞ ፕሬዝዳንት መሐመድ አብዱላሂ ፋርማጆን የስልጣን ዘመን ራዝሞታል። ይህም ለተለያዩ ዝግቦች መነሻ የነበረ ሲሆን በሀገሪቱ መዲና ሞቃዲሾ በፖለቲካ ኃይሎች መካከል ግጭት ተቀስቅሶ የሰዎች ሕይወት ጭምር እንዲጠፋ ማድረጉ የቅርብ ጊዜ ትውስታ ነው። ታዲያ ይህ ግጭት በአሸባሪው የአልሸባብ ቡድን የሽብር ጥቃቶች ኢላማ በመሆን በርካታ ሰብአዊና ቁሳዊ ጥቃቶች ሲደርሱባት የቆየ
የነበረችውን ሀገሪቱን ወደ ለየለ ጦርነት ይመራታል በሚል በርካቶችን ስጋት ውስጥ ከቶ ነበር። ከሳምንታት በፊት ግን ሀገሪቱ ለአንድ ዓመት ዘግይቶ የነበረውን ፕሬዝዳንታዊ ምርጫ አካሂዳለች። በዚህ ምርጫም እንደ አውሮፓውያኑ አቆጣጠር ከ2012 እስከ 2017 ስምንተኛው ፕሬዝዳንት በመሆን ሀገሪቱን የመሩት ሀሰን ሼህ መሐመድ ስልጣን ላይ የነበሩትን መሐመድ አብዱላሂ ፎርማጆን በማሸነፍ የፕሬዝዳንትነት መንበሩን መቆናጠጥ ችለዋል። በወቅቱም በምርጫው የተረቱት መሐመድ አብዱላሂ ፎርማጆ እንዲሁም ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ ሀገራት መሪዎች ለተመራጩ ፕሬዝዳንት የመልካም ምኞት መልእክታቸውን አስተላልፈው ነበር። ባሳለፍነው ሐሙስ ደግሞ የተመራጩ የሶማሊያ ፕሬዝዳንት ሀሰን ሼህ መሐመድ በዓለ ሲመት ተካሂዷል። በዓለ ሲመቱን ሞቃዲሾ በመገኘት የታደሙት ጠቅላይ ሚኒስትር አብይ አህመድ ባደረጉት ንግግር የሁለቱ ሀገራት ግንኙነት መጠናከሩን አንስተዋል። ጠቅላይ ሚኒስትሩ በንግግራቸው ለጋራ እድገት መተባበርን መሰረት ያደረገው የኢትዮጵያ የውጭ ግንኙነት ፖሊሲ ለውጥ ባለፉት ጥቂት ዓመታት የሁለቱን እህትማማች ሀገራት ትብብር አጠናክሯል ብለዋል። የሀገራችንን ለውጥ ከጎረቤት ሀገራት ነጥለን አናይም ያሉት ጠቅላይ ሚኒስትሩ ለፕሬዝዳንት ሀሰን ሼህ መሐመድ መልካም ምኞታቸውን ገልጸው መንግስታቸው ለሶማሊያ መንግስት አስፈላጊውን ድጋፍ እንደሚያደርግ ቃል ገብተዋል። ፕሬዝዳንት ሀሰን ሼህ መሐመድ በበዓለ ሲመታቸው ላይ ባደረጉት ንግግር በዓለም ካሉ ተቀናቃኝ ጎራዎች ጋር ባለመቀላቀል ገለልተኛና ሰላማዊ የውጭ ፖሊሲ እንደሚከተሉና ከእርሳቸው በፊት የሶማሊያ ፕሬዝዳንቶች ከነበሩት የሀገሪቱ ፖለቲከኞች ጋርም እንደሚመካከሩ ቃል ገብተዋል። ፕሮፌሰር ብራኑ ነጋና አቶ አንዷለም አራጌ የኢዜማ መሪ ለመሆን በይፋ የምረጡ እንቅስቀሳ ጀመሩ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ በቀጣይ ዓመታት ፓርቲውን ለመምራት የሚወዳደሩ እጩዎችን የሚያደርጉትን የምርጫ ቅስቀሳ በማስመልከት ባሳለፍነው ረቡዕ መግለጫ ሰጥቷል። በመግለጫውም የአመራሮቹ ይፋዊ የምረጡ እንቅስቀሳ ከሰኔ 1 ቀን እስከ ሰኔ 24 ቀን 2014 ዓ.ም እንደሚካሄድ የፓርቲው የአስመራጭ ኮሚቴ ጸሐፊ ወይዘሮ ቅድስት ግርማ ተናግረዋል። ጸሐፊዋ የምረጡ እንቅስቀሳው የፓርቲውን መተዳደሪያና የስነ ምግባር ደንብ ባከበረ መንገድ ብቻ መካሄድ እንዳለበት አሳስበዋል። ራሂላ ንሙት ዝርዝሩን ይዛለች። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በያዝነው ወር መጨረሻ ላይ በሚያካሂደው አንደኛ መደበኛ ጉባኤው የኃላፊነት ዘመናቸውን ባጠናቀቁ የጉባኤ ተመራጮችና ለጉባኤ በሚቀርበው ውሳኔ ሀሳብ መሰረት የመሪዎች ምርጫ እንደሚያካሂድ ይጠበቃል። በዚህም መሰረት የወቅቱ የፓርቲው መሪ ፕሮፌሰር ብርሃኑ ነጋ፣ ምክትል መሪው አቶ አንዷለም አራጌ እንዲሁም አቶ ጸጋው ታደለ የፓርቲው አመራር ለመሆን ለመጨረሻ ውድድር አልፈዋል። የፓርቲው ሊቀመንበር ለመሆን ደግሞ የወቅቱ ሊቀመንበር አቶ የሸዋስ አሰፋ፣ ዶክተር ጫኔ ከበደ፣ አቶ ጫኔ ተመስገን፣ አቶ ጌታቸው ጳውሎስና ዶክተር ባንቲ ገኝ ታምራት በእጩነት ቀርበዋል። በቀጣይ ዓመታት ፓርቲውን ለመምራት የሚወዳደሩት የመጨረሻ እጩዎች የምርጫ ቅስቀሳ በይፋ መጀመሩን ተከትሎ መግለጫ የተሰጠም ሲሆን የመገናኛ ብዙሃን አጠቃቀም፣ የሰዓት ድልድልና የድምጽ መስጫ ካርድ ቦታ ድልድልን እጣ የማውጣት ስነስርዓት ትም ተከናውኗል። በተጨማሪም እጩዎቹ የስነ ምግባር መመሪያው ላይ የፊርማ ስነ ስርዓት አከናውነዋል። በዚህ ወቅት ንግግር ያደረጉት የኢዜማ የአስመራጭ ኮሚቴ ጻፊ ወይዘሮ ቅድስት ግርማ የአመራሮቹ ይፋዊ የምረጡኝ ቅስቀሳ ከዛሬ ሰኔ 1 እስከ ሰኔ 24 2014 ዓ.ም እንደሚካሄድ ተናግረዋል። ጸሐፊዋ የምረጡኝ ቅስቀሳው የፓርቲውን መተዳደሪያና የስነ ምግባር ደንብ እንዲሁም ሌሎችን ደንቦችን ባከበረ መንገድ ብቻ መካሄድ እንዳለበትና ማንኛውም የፓርቲው አባልም ሆነ ደጋፊ ከተቀመጠው ሕጋዊ አሰራር ውጪ መንቀሳቀስ ፓርቲውን ለአደጋ ከሚጥል አካሄድ እንዲቆጠብ አሳስበዋል። ብሔራዊ ስራ አስፈጻሚ ኮሚቴ የጉባኤ አዘጋጅና አስመራጭ ኮሚቴን በማቋቋም የስራ እንቅስቃሴዎችን በመከታተል እርዳታና ድጋፍን እየሰጠ ይገኛል። የጉባኤ አዘጋጅ ኮሚቴ ልዩ ልዩ ንዑሳን ኮሚቴዎችን በማቋቋም ኃላፊነትን በተግባር እየተወጣ ይገኛል። በአስመራጭ ኮሚቴው በኩል የእጩዎችን ማመልከቻ ከመቀበል ጀምሮ ውጤት በመስጠት በየኃላፊነት ቦታዎች የመጨረሻ እጩዎችን ለይቷል። በዚህም መሰረት በተያዘው የጊዜ ሰሌዳ መሰረት የእጩዎች የምረጡኝ ቅስቀሳ ዛሬ ሰኔ 1 ቀን 2014 ዓ.ም ጀምሮ እስከ ሰኔ 24 2014 ዓ.ም ድረስ ይካሄዳል። በዛሬው ዕለት ከሚከናወኑ ተግባራት በዋናኛነት የምረጡኝ ቅስቀሳውን በይፋ መጀመሩን መግለጽ ነው። ከዚህም ባሻገር የብዙሃን መገናኛ መንገዶችን አጠቃቀም፣ የሰዓት ድልድልና የድምፅ መስጫ ካርድ አቀማመጥን ቅደም ተከተል እጣ የማውጣት ተግባር የሚከናወን ይሆናል።
የመረጡ እንቅስቀሳው የፓርቲውን መተዳደሪያ ደንብ ስነ ምግባር ደንብና እንዲሁም ሌሎችን መመሪያዎች መሰረት በማድረግ ይካሄዳል። ሂደቱ የፓርቲውን ገጽታ በሚገነባ ህግንና ስርዓትን ባከበረ መንገድ ብቻ መካሄድ እንዳለበት ሁለቱም ኮሚቴዎች ጽኑ እምነት አለን። በመግለጫው ማንኛውም እጩ የሌሎችን እጩዎች ክብር መንካት እንደማይችል የተገለጸ ሲሆን ከቡድንተኝነት መጽዳት በተጨማሪም በመገናኛ ብዙሃን በሚሰጡ ሐሳቦች ላይ ጥንቃቄ ማድረግ እንደሚገባ አጽንኦት ተሰጥቶበታል። አንደኛ ማንኛውም እጩና የምረጡ እንቅስቀሳ ኮሚቴ አባል በጾታ፣ በእድሜ፣ በሃይማኖት፣ በአካል ጉዳትና በማህበራዊ አመጣጥ አካላዊና ፖለቲካዊ አቋምን ባልተገባ መንገድ መጠቀም እንዲሁም የሌሎች እጩዎችን ክብር በሚነካ መንገድ ለራስ ጥቅም አለመዋልና ሁሉም እጩ ተወዳዳሪዎች በአክብሮት እንድታዩና እንድትገልጹ። ሁለተኛ ሁሉም የኢዜማ አባላትና አመራሮች የፓርቲያችንን መተዳደሪያ ደንብ በጸደቀ የእጩዎች መመዘኛ መስፈርት የጉባኤና የምርጫ ሂደት የስነ ምግባር ደንብና ከምርጫ ክንውን ጋር የሚወጡ ሌሎች የስነ ምግባር ትዕዛዞችና አሰራር ስርዓቶችን በሙሉ ማወቅና ሙሉ በሙሉ ማክበርና መተግበር ይገባችኋል። ሶስተኛ ባሉባልታ ስም ማጥፋትና በቡድንተኝነት ስሜት በመመራት ፓርቲን ወደፊት ከሚያራምዱ ሐሳቦች ይልቅ ግለሰባዊ ማንነት ላይ ባተኮረ መንገድ በየትኛውም የመገናኛ ብዙሃን አውታር በሌሎች እጩዎች ተወዳዳሪዎች ላይ ጎጂ ሐሳቦችን ከመሰንዘር መታቀብ። በዚህ ድርጊት የሚሳተፍ አባላት የመረጡ እንቅስቀሳ ዘመቻ ኮሚቴ አመራርና እጩዎች ላይ ተገቢውን ህጋዊ የእርምት እርምጃ እንደሚወስድ በማወቅ መንቀሳቀስ ይገባችኋል። ኦነግ ህጋዊ አርማዬን ኦፌኮ እንዳይጠቀም በደብዳቤ አሳውቃለሁ አለ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራር የሆኑት አቶ ጁዋር መሐመድ የኦነግን አርማ በቢሮአቸው ሲጠቀሙ በመስተዋሉ የድርጊት እንዲታረሙ ኦነግ ኦፌኮን በደብዳቤ መጠየቁን አሳውቀዋል። የኦነግ የጊዜያዊ የህዝብ ግንኙነት ኃላፊ አቶ ለሚገመቹ አንድ ፓርቲ የራሱ አርማ እያለው የሌላ ፓርቲን አርማ የመጠቀም አግባብ ሊኖር አይገባም ሲሉ ለአባይ ቴሌቪዥን ተናግረዋል። ዝርዝር አለ። የኦሮሞ ነጻነት ግንባር ኦነግ በማህበራዊ ትስስር ገጹ ላይ ባሰራጨው ደብዳቤ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበር የሆኑት አቶ ጁዋር መሐመድ የኦነግን አርማ በውጭ ሀገር ከደጋፊዎቻቸውና ከአባላቶቻቸው ጋር ባደረጉ ስብሰባ እንዲሁም በቢሮአቸው ሲጠቀሙ ተስተውሏል ብሏል። ኦነግ የጻፈውን ደብዳቤ በተመለከተ አባይ ቴሌቪዥን ያነጋገራቸው የኦነግ የጊዜያዊ ህዝብ ግንኙነት ኃላፊ አቶ ለሚገመቹ አቶ ጁዋር እየመሩት ባሉት ድርጅት ውስጥ የራሳቸው አርማ ስላላቸው አንዱ ፓርቲ አባል ሆኖ የሌላን ፓርቲ አርማ የመጠቀም አግባብ ሊኖር እንደማይገባ ተናግረዋል። ይህ ባንዲራ የራሱ የሆነ ፖለቲካ አይዲዮሎጂ ያለው ባንዲራ ሆኖ ሳለ ሌሎች የኦሮሞ ፖለቲካ ፓርቲዎች የራሳቸው የሆነ ባንዲራ አርማ እና ፖለቲካ አይዲዮሎጂ ያላቸው በተመሳሳይ ማለት ነው የአመራሮች ከአመራሮቹ አንዳንዶቹ ላይ ይህንን ሲጠቀሙ ይታያል። ይህ ማለት የአንድ ፖለቲካ ፓርቲ አባል ሲሆኑ የፖለቲካውን ፓርቲ አላማ፣ ፖለቲካ አይዲዮሎጂ ያንኑ የሚያንጸባርቅ ባንዲራ ይሆናል ማለት ነው። ያ እንደዛ የሆነው ለግልጸኝነት የኦሮሞ ነጻነት ግንባር ለኦሮሞ ፌዴራሊስት ኮንግረስ ጽፈዋል። ሁለቱ ፓርቲዎች የኦሮሞ የቁርጥ ቀን ፓርቲዎች ናቸው። እነዚህ የግልጸኝነቱን ሲጽፉት አንድ የነሱ የድርጅታቸው አመራር የሆኑት ሲጠቀሙ ይስተውላል። ስለዚህ ያንኑ እንዲስተካከል ነው። ይህ መካሰስ አይደለም፣ ማስተካከያ እና ወደፊትም ችግሮቹ ካለ ማስተካከል ያለበት እና መታረም ያለበት በጋራ እየተወያየን ሁለቱም ፓርቲዎች ያወሩ አመራሮቹ ተቀምጦ የሚፈቱበት ሁኔታ ነው ያለ። አሁን አቶ ጁዋር መሐመድ እሳቸው አሁን እየመሩ ያሉ ድርጅት ነው። ድርጅቱ ደግሞ የራሱ የሆነ አርማና ባንዲራ አለው። ከዚህ በፊት እሳቸው እንደ አንድ ሰው ነው ሲንቀሳቀሱ የነበረ አክቲቪዝሙም ላይ። ስለዚህ ግልጽ ነው አሁን ፓርቲ ውስጥ ነው ያሉ።
እንደ አንድ ሰው አይደለም ድርጅት ነው ማለት ነው። ይሄ ነው የነኑ ጥያቄ። እኛ ወደ እኛ ፓርቲ ብናመጣ የፓርቲያችን ገደንብ ውስጥ አንድ የድርጅታችን አባል የሆነ ሰው የኦሮሞ ነጻነት ግንባር አባል ሆኖ የሌላኛውን ፓርቲ ባንዲራ ይጠቀም ህጉ የራሱ የሆነ መሪዎቹ የወጣ ይሆናል ማለት ነው የሌላውን ከተጠቀመ። ነገር ግን የጋራ የሚያደርገን ላይ ሁሉም እኩል ነው ዋይዝሊ የምንጠቀመው ህዝብ አንድ የምንገለግለው አንድ ህዝብ የምንኖርለት ለአንድ ህዝብ። ስለዚህ ይሄ ብዙም የሚያጠያይቅና እንትን አይደለም። የኦፌኮ የአስተዳደርና ፋይናንስ ኃላፊ አቶ ሙላቱ ገመቹ በበኩላቸው ጉዳዩን እንደ ኦፌኮ ባንመክርበትም እኔ በግሌ ነገሩን አጀንዳ ማድረጉ ይህን ያህል አግባብ ነው ብዬ አላስብም ሲሉ ለአባይ ቴሌቪዥን ገልጸዋል። የተሰራጨም ከመነሻውኑ የኦሮሞ ነጻነት ግንባር ኦፊሻል ፔጅ እና ዌብሳይት ላይ ነው። ስለዚህ ያቋል ሳይሆን ድርጅቱም አምኖበት ያወጣበት እና ማተቡ የድርጅቱ ማተብ እንደዚሁም የድርጅቱም ሊቀመንበር ፍርማ ያረፈበት እንደመሆኑ ያቋል ማለት ነው። ወቅታዊና ታማኒ እንደሆነ ሚዛናዊ የሆኑ የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። የሳምንቱን አበይት ጉዳዮች አስቃኘንበት የዛሬው ሰሞንኛ ፕሮግራማችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ሳምንት